የዛሬው እንግዳችን የኢትዮጵያን አጀር ወለድ ሰራዊት ያዘመኑትና በኋላም የኤርትራ ክፍለ ሀገር ዋና አስተዳዳሪ የነበሩት በመጨረሻም በሐምሌ 1968 በደርግ የተገደሉት የጄነራል ጌታቸው አደው ልጅ ናቸው። ሻለቃ ጳውሎስ ጌታቸው አባቴ ያውቁታል በጣም አርጎ እንደ ልጃቸው ያህል። ስለዚህ ከሳሎን ቤት ሰዎች ይፈልጉታል ሲሉ በመስታወቱ መጋረጃ ውስጥ ያዩት ሰለሞን ነው እንዴ? አዎ ሰለሞን ከሆነ ብለው ነው የወጡት። ባይወጡ አንጋቻቸው ነበር፣ ዘበኛቸው ነበር፣ የህታቸው ልጅ ነበር። አይተነው የሚባል አሰራለቃ እዛው ግቢ አራት ሰው ይዘው ሁለት አውቶማቲክ መሳሪያ ነበር። ቀውጥ ቢፈለግ ቀውጥ ይፈጠር ነበር እዛ ቦታ ላይ። እንዲህ በቀላሉ እሳቸው የማይሞቱ ነበር። ነገር ግን ሰለሞን ሲያው ሰለሞን አይደለም እንዴ ብለው አተ ምን አመጣ ደሞ ብለው ነው የወጡት። ካስመራ የመጣን አቤቱተኞች ነን ብለው ሲቪል ልብስ ለብሰው ነው የመጡት። ጋቢ ምናምን ጋቢ ውስጥ ግን ሁሉ ሙዚ ምናምን ተሸክመዋል። ከዛ በኋላ እነዚህ ሰዎች ኤርትራ ባለ ጉዳዮች ነን ብለው ሲመጡ በሰለሞን አማካኝነት እሳቸው ጋር ወሰደ የተባለ ስለመሰላቸው ሰለሞን ስለሚያውቁት ወጡና አነጋገሩት። ሲያነጋገሩት እኔ ጌታቸው 38 ካሊበር እዚህ ጋር አላቸው። ሌላ ነገር አልያዙ። እሷን ሲያወጡ በሙሉ እዛ ጋር የቆሙት 14 ሰዎች በሙሉ ተኮሱ። እዚሁ በጋቢ ስር ነበር ሲተኩሱ እዛው በረንዳው ላይ ደረጃውን ተደግፈው ሞቱ። ይሄ ነው የተደረገው። ክብራትና ክብራን ተመልካቾቻችን፣ ይህ መሰናዶ የአባትና ልጅ ታሪክ ብቻ አይደለም፣ በእነርሱ ህይወት ውስጥ ሀገርን እንመለከታለን። የአንድ ሻለቃና ጄነራል ታሪክ ብቻም አይሆንም፣ እነርሱ ባለፉበት ሁሉ የቀድሞውን መከላከያ ሰራዊት እንቃኛለን። አባትና ልጅ ሻለቃና ጄነራል። ጤና ይስጥልኝ፣ እንደምን ሰንብታችኋል?